ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የሚዲያችን አድማጭ ተመልካቾች፣ ይህ እውቀትና እውነት ሚዲያ ነው። እለታዊ ዝግጅቱን አጠናቆ ወደ እናንተ ሊያደርስ መጥቷልና ሰብስክራይብ አድርጋችሁ ሙሉ ዝግጅቱን ትከታተሉ ዘንድ በአክብሮት ጋበዝን። የዛሬው ዝግጅት ትኩረቱ የሃንጋሪ መንግስት ያዘጋጀውን ነጻ የትምህርት እድል ላይ አድርጎ ዝርዝሩ እንደሚከተለው እናቀርባለን። ይህ ስኮላርሽፕ ሙሉ ለሙሉ ነጻ እንደሆነ ስኮላርሽፑን የሰጠው የሃንጋሪ ገቨርንመንት ገልጿል። ትምህርቱን በታዋቂዋ ሃንጋሪ ለመማር ከድሃ ሀገራት ወይም በማደግ ላይ ካሉ ሀገራት አንዷ መሆን ነዋሪ መሆን ይጠበቅባቸዋል። እንደሚታወቀው የኢትዮጵያ አንዷ ድሃና በማደግ ላይ ካሉት ሀገራት ዝርዝር ናት። ስለዚህ ይህን የሚገልጽልን ስኮላርሽፕ ዌብሳይት ፕሮግራሙ በማስተርስ የወጣ እድል መሆኑንም ጨምሮ ገልጿል። በዩኒቨርሲቲው በዩናይትድ ኔሽን ፉድ ፕሮግራም የፋኦ እንደተደገፈ የሚገልጸው የስኮላርሽፕ በፉድ እና አግሪካልቸር የትምህርት ዘርፍ ላይ እንደሚሰጥ ተገልጿል። በዓለማችን ላይ በአሁኑ ሰዓት በምግብ እጥረትና እጦት እየተሰቃዩ የሚገኙትም እንዳሉ ይታወቃል። ፋኦ ይህን ችግር ለመቅረፍ ታስቦ የትምህርት እድሉን እንዳዘጋጀውም ለማወቅ ተችሏል። በአውሮፓ ለመማር የሚሹ ሁሉ የተዘጋጀ እድል ተማሪዎች እንደ ፍላጎታቸው ተምረው የምግብ ዋስትናን ለማረጋገጥና የሚራብ ማህበረሰብን ለመቀነስ ያስችላል ተብሏል። በዚህ በተጨማሪ ደግሞ የትምህርት ዘርፉን ጥራት ያለው ትምህርት ለመስጠት በታዋቂዋ ሃንጋሪ ገብታችሁ ትማሩ ዘንድ እየተመኘን ወደ ኤሊጂቢሊቲ ክራይቴሪያው እናልፋለን። ኤሊጂቢሊቲ ክራይቴሪያውን ስንመለከት ከዚህ እንደሚከተለው የምናቀርበውን የፋኦ ለኢንተርናሽናል ተማሪዎች ያወጣው መስፈርት ይሆናል ማለት ነው። አመልካቾች ከተዘረዘሩ ዲቨሎፒንግ ካንትሪ አንዱ መሆን ይጠበቅባቸዋል ይላል። ያው ከተዘረዘሩት ዲቨሎፒንግ ካንትሪ ላይ ኢትዮጵያ ያለችበት። ሁለተኛው ደግሞ አካዳሚክ ሪከርዳቸው ኤክሰለንት መሆን ይኖርበታል ብሏል። ሶስተኛው አመልካቾች ፈጣን፣ ተግባቢና ነገሮችን በቀላሉ ፌስ ማድረግ የሚችሉ መሆን አለባቸው ይላል። አራተኛው አመልካቾች ጥሩ የጤና ሁኔታ ላይ ስለመሆናቸው የሚገልጽ ወረቀት ማቅረብ ይኖርባቸዋል። ይሄ ከጤና ተቋም ማጻፍ ያለባችሁ ነው። ሙሉ ቼክአፕ ተደርጎ ወደ ውጭ የትምህርት እድል ለስኮላርሽፕ ስትሏቸው ፎርም አለ። ያንን በዛ ፎርም መሰረት ቼክ ያደረጋችሁ ፊዚሽያን ፈርሞ ማህተም ቲተርን ተደርጎ የሚወጣ ነው። እንሱን ግዴታ ማቅረብ ይጠበቅባቸዋል ማለት ነው። አመልካቾች በዚህ የስኮላርሽፕ ምን ጥቅም ያገኛሉ ብለን ስንመለከት የተማሪዎች ሁሉ ሙሉ ወጪያቸውን ይሸፍናል። የማመልከቻና የቲዩቴሽናል ክፍያ ተጨማሪ የመጽሐፍ ወጪዎቻችሁንም እኔ ሸፍናለሁ ብሏል። አኮሞዴሽንን ከበር ያደርጋል። የመኖሪያ ወጪና ሄልዝ ኢንሹራንስን ፕሮቫይድ ያደርጋል ተብሏል። ስለዚህ ስኮላርሽፑን ለማመልከት ለሚሹም በሙሉ የሚከተሉትን ዶኪመንት ማቅረብ ይኖርባቸዋል ተብሏል። የመጀመሪያው ዶኪመንት አፕሊኬሽን ፎርም በትክክል እና በተገቢው መሙላት ነው። ሁለተኛው ሲቪ ነው። ሶስተኛው ደግሞ አካዳሚክ ትራንስክሪፕት ኮፒውን ማዘጋጀት አለባችሁ። አራተኛው ፓስፖርት ነው። ፓስፖርቱ ማለት ነው። ይሄ ዳታ ያለበትን ፍሮንት ፔጁ ፎቶ ምናምን ያለበትን ፓርት ስካን የተደረገ። አምስተኛው ደግሞ ሌተር ኦፍ ሪኮመንዴሽን፣ አትሊስት ሁለት ሌተር ኦፍ ሪኮመንዴሽን ከኢንስትራክሽናችሁ ወይ ደግሞ ከዩኒቨርሲቲ ካስተማራችሁ ሰው ማጻፍ ይጠበቅባቸዋል። ከተዘረዘሩት ጥቂቶቹ ናቸው። እናንተ ያስቀመጥነውን የዌብሳይት አድሬስ ተከትላችሁ ገብታችሁ ቀሪውን በማየት ታመለክቱ ዘንድ እየጋበዝን ወደ አፕሊኬሽን ፕሮሰሱ እናልፋለን። ይህ የአፕሊኬሽን ፕሮሰስ እንዴት ነው ሲባል አመልካቾች ማመልከቻቸውን ፋኦ ስኮላርሽፕ ፕሮግራም ኦንላይንን ማስገባት ነው የሚጠበቅባቸው። እነዚህን ዶኪመንቶች የተዘረዘሩትን አስፈላጊውን ዶኪመንቶች መጀመሪያ በፒዲኤፍ ፎርም ታዘጋጁታላችሁ ማለት ነው። ሶፍት ኮፒ። ሁሉንም ዶኪመንቶች በእንግሊዝኛ የተጻፈ መሆን ይኖርባቸዋል። በእንግሊዝኛ ካልተጻፈ ደግሞ ወደ እንግሊዝኛ ትራንስሌት አድርጋችሁ ፋይሉን በስሙ ሴቭ ማድረግ አለባችሁ ይላል። ለምሳሌ የአካዳሚክ ሪከርዱ ወይም ሌተር ኦፍ ሪኮመንዴሽኑ በአማርኛ ከሆነ ወደ እንግሊዝኛ ትራንስሌት አስደርጋችሁ ሪኮመንዴሽን ሌተር ነው ብላችሁ ፋይል ኔሙን ሪኔም ማድረግ አለባችሁ። ምሳሌ ነው ይሄኛውን የሰጠኋችሁ፣ ሌላም ሊሆን ይችላል። ሶስተኛው ደግሞ ሴሌክሽን ፕሮሰሱ ቱ ፌዝ አለው። የመጀመሪያው ፌዝ ፕሪሴሌክሽን ነው። አመልካቾች ባመለከቱበት መሰረት የሚመረጡበት ነው። በዚህም ዩኒቨርሲቲው አፕሊኬሽን ፎርሙንና ተያያዥ ዶክመንቶችን የሚያይበትና
ስክሪን የሚያደርግበት ነው። ሁለተኛው ፌዝ ደግሞ ፌዝ 2 ይሉታል ነሱ የተመረጡ ተማሪዎች ኤግዛሚኔሽን እንዲወስዱ የሚደረግበት ነው። ይህም አይዘር ኦራል ኦር ሪትን ነው የሚለው የቃል ሊሆን ይችላል። በአድሬሳችሁ ይጻፍላችሁና በስካይፕ ሊሆን ይችላል ኦር ደግሞ ጎግል ሚት ሊሆን ይችላል ኦራል ሊሆን ይችላል የሚጠይቋችሁ ደግሞ ሪትን ሊሆን ይችላል። በዚህ ጊዜ ውስጥ ኦንላይን ሆናችሁ ከዚህ እስከዚህ ጊዜ ላይክ ቶፍል ስትፈተኑ ያለው ታይሚንግ የሚሰጣችሁ አይነት ታይሚንግ ሊሆን ይችላል። ኤግዛሚኔሽን አለው ኤግዛሚኔሽን ነው የሚሰጣችሁ አለ። በዚህ ስኮላርሺፕ ዴድላይኑ ፌብሩዋሪ 28/2022 ነው። ስለዚህ በዚህ ወር መጨረሻ ላይ ነው ዴድላይኑ። ከዚህ ቀን ከመድረሱ በፊት ማመልከት ይጠበቅባቸዋል። እንግዲህ አድማጭ ተመልካቾቻችን የዛሬው ዝግጅታችን ያዘጋጀውን ሙሉ ፕሮግራም ይህን ይመስል ነበረ። በዚሁ እናጠቃልላለን። ያላችሁን ሀሳብ አስተያየት ኮሜንት ቦክስ ላይ ታሰፍሩን ዘንድ እየጠየቅን እኛም የቻንሉ በቻንሉ ፍጥረት ለጥያቄያችሁ መልስ እንደምንሰጥ እየገለጽን ለአመልካቾች በሙሉ መልካም እድል ተመኘን። ሰላም።